አምሳል ደራሲ ሙልጌታ ገሰሰ ተራኪ የሰይንሽ ልጅ አምሳል መጽሐፉ 1984 ዓመተ ምህረት በኩራዛ ሳታሚ ድርጅት አማካኝነት አርቲስቲክ ማተሚያ ቤት ታተመ። በሰገነት ሚዲያ ብቻ። ደራሲ ሙልጌታ ገሰሰን በእናንተ በሰገነት ሚዲያ አድማጭ ተከታታይ ተመልካቾቻችን ስም ከልብ እናመሰግናለን። ክፍል 2 ምዕራፍ 4 እለቱ እሁድ ነው። የፓትሪስ ሉማምባ የወዳጅነት ዩኒቨርሲቲ ግቢ ጸጥታ ነግሶበታል። ተማሪው በየፊኖ ተበታትኗል። በሳምንት አንድ ቀን የምትመጣው ብርቅዬ የረፍት ቀን ሁሉም እንደፈላጎቱ ይጠቀምባታል። ሲኒማ አፍቃሪው ሲኒማ ቤት፣ ቲያትር አፍቃሪው ቲያትር ቤት፣ ራቅ ወዳለ ስፍራ ጓደኛ የሚጠይቀው በጉዞ፣ አንዳንዱም በየፒቪኖይ ባህር ውስጥ መለኪያውን ጨብጦ እንደተሰየመ። ለአዜብ ግን ሁሉም አያረካትም፣ ሁሉም አያስደስታትም። ይመራታል፣ ይሰለቻታል እና ብቸኝነቷን ትመርጣለች። በጠባቧ መኝታ ክፍል ውስጥ ተዘግታ መቀመጧን። ሰዓቱ ወደ ረፋዱ ላይ ነው። ዛሬም እንደ ልማዷ አልጓ ላይ ተጋድማ በሐሳብ ተውጣለች። የመኝታ ክፍሏን የምታጋራላት ጸዳለ አብረው እንዲወጡ ወቱታት ነበር። አዜብ ግን በሚተኝነቷ ጸንታ ገትራለች። ጸዳለ በንዴት አውሬ ብላ ወጥታ ሄደች። ጸዳለ ጥላት እንደወጣች ግን ሰላም አገኘች። ያለ ታዛቢ ያለ ከልካይ በነጻነት ማሰብ ጀመረች። ላለፉት ዓመታት የሚገዘግዛትን ሐሳብ፣ ለዘላለም ልትረሳው የማትችለውን ሐሳብ ባለፉት መልካም ትዝታዎቿ ውስጥ ተዘፍቃ። ግቢው እኮ በጣም ሰፊ ነው አለማየሁ፣ አለችው አዲስ በተሰሩ የመኖሪያ ቤት በረንዳ ላይ እንደቆሙ። በስንት ጥረት መሰለሽ ያገኘሁት አላትና እጁን በትከሻዋ ላይ ያሳርፉ ወደ እሱ በጣም አስጠጋት። ጽዶቹና አበቦቹ ካሁን በስርዓት መትከል አለባቸው፣ ወደፊት ከልጆች ጋር በአበቦቹ ውስጥ እናፈሳለሁ፣ አለችው ፈገግ ብላ። በቃ ልጆች ከወለድሽ በኋላ እኔን ትረሽኛለሽ ማለት ነው? ቀና ብላ በስስት ተመለከተችው። ምንጊዜም አንተን ልረሳ አልችልም አለማየሁ፣ ከሁሉም በላይ ወዳለሁ ከልጆቼም። እጁን አፉ ላይ አድርጎ ተከላከላት። በውስጣቸው በሚንቀለቀለው ትኩስ ስሜት ተሟሙቀው ፊታቸው በፈገግታ ደምቆ እንደ ተቃቀፉ ወደ ቤት ውስጥ ገቡ። ሁለቱም እንደ አንድ ነፍስ ተጣብቀው በተንጣለለው ሰፊ አልጋ ላይ ተጋድመዋል። በግራና በቀኝ የሚታየው ትርፍ ቦታ አልጋውን ያለ ግምት የተሰራ አስመስሎታል። ሙቀት ለሙቀት ትንፋሽ ለትንፋሽ ይለዋወጣሉ። እጆች ሥራ በዝቶባቸዋል። የእሷ በሱ የእሱ በሱ አካል ላይ በፍጥነትና በዝግታ በሻካራውና በለስለሱ ይርመሰመሳሉ። ከንፈር ለከንፈር ማጣበቂያ የተቀቡ ይመስል ጥብቅ ሙጭጭ። ሙቀት ወደ ቅልጠት፣ ትርታ ወደ ንዝረትና ዘወትር አዲስ ወደ ሆነው ምታታዊ ዓለም፣ ወደ ረቂቁ የርካት ዓለም። የአእምሮ ጠቅላላ ትኩረቱን መላ አካል ጠቅላላ ጉልበቱን አስተባብሮና አቀናጅቶ ወደሚያደርገው ኃይለኛ እንቅስቃሴ፣ ትንፋሽ የሚቆርጥ እንቅስቃሴ፣ እርካታን ለማግኘት የሚማሰንበት የመላው ፍጥረት የጋራ እንቅስቃሴ፣ የመላው ዓለም የጋራ ኅብር ዜማ ወሲብ። አዜብ በርካታ ደረቱ ላይ ልጥፍ ብላ ከላይ ከላይ ትተነፍሳለች። አለማየሁ አይኑን በጣሪያው ላይ ሰክቶ በአራት ማዕዘን ቁርጥራጭ የተቀረጸውን ኮርኒስ ይቆጥራል። አሌክስ፣ አለችው ቀና ብላ አይኖቿን እያስለመለመች። ለስላሳ ፀጉሯን እየዳሰሰ በዝምታ ተመለከታት። እማዬ በጋብቻችን ተስማምታለች፣ ያለችው ፍንድቅ ብላ። ገና ሽማግሌ ሳይላክ ያላት ሳቅ ብሎ። ስማ ውጉ እንዳይቀር መላክ አለብህ፣ ያለችውና በትካዜ ተዋጠች። ሟች አባቷ ታወሷት። የዘወትር ምክራቸው በአእምሯ ውስጥ ተቀርጿል። ልጄ ጨዋሁኝ፣ አደራሽን ለወገ ለማዕረግ አብቂኝ የሚሏት። ዓለሜን ሳታዩ ሞት ካባዬ፣ እኔ ግን ቃልህን አክብሬ ያለሁ አለች በሐሳቧ። እምቧ ለመውረድ አቆብቁቦ ፈሳሹ ባይኗ ሞልቷል። ወዲያው ግን የታላቅ ወንድሟ የጎይቶም ቃል ታወሳት። አይዞሽ አዜብ፣ የአባዬን ቦታ ተኳለሁ ያላት። ምን ሆንሽ አዜብ ያላት አለማየሁ የደፋችውን አንገቷን ቀና አድርጎ በርህራሄ እየተመለከታት። ምንም፣ የመጀመሪያ ጊዜ ትውውቃችን እያስታወስኩ ነው አለችው። ኦ ያ ቀን ለእኔም አይረሳኝም። እናቴ ትሙት ድርቅ እኮ ነህ፣ ከጓደኞቼ መሃል በግድ ነጥለ ስታስቀረኝ የደነገጥኩት ድንጋጤ እስካሁን አይረሳኝም። እኔ እኮ ዛሬ እንዴ ልክ ልትገቢ ሽሽትና ብርገጋሽ መከራ አሳይቶኝ ነበር። ፈገግ አለች። ብዙ አይነት ብዙዎችን አባሬ ነበር
አንተ ግን አሸነፍከኝ። ለዘላለም ያንቹ ለሞኔ መቁረጤን ስለአወቅሽ ነው። አይ እሱን እንኳን ተው። ተጠራጠረ ያለሽ? በፍጹም ብቻ አንዳንድ ሰዎች ስላንተ ሲያወሩ። ደሞ ምን አሉሽ? ትቪተኛ ኩራተኛ ነው ባንድ አይረጋም። ፍጹም አሰት ነው። ስላመንኩማ እስከ 20 ዓመት ድረስ የጠበቅኩትን። አፈር ብላ አንገቷን ደፋች። አታስብ ያዜብ፣ ብራምባር ሰበረውለው ከሆነም ይዘፈንልሻል። በትራስ ውስጥ አንገቷን ቀብራ ተንሰቅስቃለቀሰች። ባለፈው ትውስታዋ እንባዋ ከውስጧ ሲያልቅ በመጠኑ ተነፈሰችና ሰዓቷን ተመለከተች። በሞስኮ ሰዓት አቆጣጠር ከቀኑ 6 ሰዓት ይላል። እየተነጫነጨች ከአልጋ ውስጥ ወጣች። ከዶክተር አሌክሳንደር ጋር ቀጠሮ በመያዟ እየተጸጸተች፣ ዛሬ ለዶክተሩ ተከታታይ ውይይት ማስታገሻ የሚሆን ስለራሷ በትንሹ ልትነግር ወስናለች። በሶቪየት ህብረት መዲና ሞስኮ በማክሎ ማክሊያየቫ ጎዳና በሚገኘው የፓትሪስ ሉማምባ የወዳጅነት ዩኒቨርሲቲ በር ላይ አሌክሳንደር ሚካኤሎቪች ከጓደኛው የተዋሳተ ነጭ ላዳ መኪና አቁሞ በር በሩን አሻግሮ ይመለከታል። ዶክተር አሌክሳንደር ሚካኤሎቪች የዩኒቨርሲቲ የሕክምና ፋካልቲ ሳይካትሪስት ነው። እድሜው ወደ 40ዎቹ መጀመሪያ ይመስላል። ቁመቱ ረዘም ያለ ሆኖ መካከለኛ የሰውነት አቋምና የደስደስ ያለው ጉፊት አለው። ሲራመድ ይነጥራል። ረጋ ብሎ መሄድ አይሆንለትም። ንግግሩ ግን ረጋ ያለ ነው። አዜብ የስድስተኛ ዓመት የሜዲካል ሳይንስ ተማሪ ናት። በዩኒቨርሲቲ ውስጥ ብቸኛ ነች። አልፎ አልፎም ክፍል ውስጥ ትምህርት እየተሰጠ ያለ ፈቃድ ተነስታ ትወጣለች። በዚህ የሚናደዱት መምህራንም የሥነ ሥርዓት እርምጃ እንዲወሰድባት ደጋግሞ ያመለክታሉ። ሆኖም ለውጥ ሊያመጣ አልቻለም። ችግር አለባት ተብሎ ወደ ሳይካትሪስት እንድትላክ ተደረገ። አሌክሳንደር አዜብን በማግባባት ያለባትን ችግር ገልጣ እንድትነግረው ቢሮ ውስጥ እያስጠራ ብዙ ጊዜ ሞክሮ ነበር። ሆኖም የተሳካለት ነገር የለም። ዘወትር ያዜብ መልስ አንድ አይነት ነው። ምንም አይሰማኝም ዶክተር፣ ሙሉ ጤነኛ ነው። ምንም አይነት የአእምሮ ችግር አለባት ብለህ አትጠራጠር። በእርግጥ ብቸኛ ነኝ፣ ይህም ተፈጥሮዬ ነው። አልፎ አልፎም ከሥነ ምግባር ውጭ የሆነና አንዳንድ ነገር ፈጽም ይሆናል። ምናልባት ከቤተሰብ ናፍቆት ወይም ይህን ከመሰለ ሌላ ጉዳይ ጋር የተያያዘ ይሆናል። ግን ጭራሽ የአእምሮ ችግር አለባት ብለህ አትጠራጠር። እመነኝ ዶክተር፣ ደግሞ ትምህርቴን በሚገባ የምከታተል መሆኔን ከውጤቴ ልትረዳው የምትችል ይመስለኛል። አሌክሳንደር የመኪናውን መሪ በእጁ እየጠበጠበ ከዚህ በፊት ያካሄዱትን ቃለ ምልልስ ያውጠነጥናል። ለአዜብ ያዝንላታል። በተለይም በጣም እየቀረባት ሲመጣ ለእሷ ያለው ስሜት እየተምታታበት ነው። ትርጉሙ ሊገባው አልቻለም። ሊያት ይፈልጋል። ሲያገኛት ደግሞ ያው የሰለቻትን ጥያቄ ያቀርብላታል። አዜብ ከሌሎች የተሻለ የእሱ አቀራረብ ያስደስታታል። ግን እሱም ያው እንደ ሌሎች ወንድ ነውና ያለፈ ጠባሳዋን ያስታውሳታል። እናም አጥብቃ ተሸሸዋለች። ሆኖም ብዙ ወንድ የአገር ቤት ልጆች እንዲሁም አልፎ አልፎ ነጮች ብዙ ጊዜ አብራቸው እንድታሳልፍ ሲወተውቷት ያንዳቸውንም ጥያቄ ሳትቀበል ቀርታ፣ የአሌክሳንደርን ጥያቄ ግን እንደ ሌሎች ልትመልሰው አልቻለችም። ለሰውየው አንድ አይነት ልትገልጸው የማትችለው አክብሮት አላት። አንዳንዴ ሁሉንም ነገር ነግሮ በቅፉ ውስጥ ገብታ ስቅስቅ ብላ ለማልቀስና እርዳኝ አሌክሳንደር እርዳኝ ልትለው ታስባለች። ሆኖም የበቀል ቃል ኪዳን በጆሮዋ ላይ እየደወለ ሲያባንናት ሁሉንም ነገር እርግፍ አድርጋ ፊቷን በምሬት ትከሰክስና በሐሳብ ርቃ ትሄዳለች። ዛሬ ምሳ ሊጋብዛት ከሳምንት በፊት የያዙትን ፕሮግራም አክብራ ሰዓቷን ደጋግማ አየች። የቀጠሮውን ሰዓት መድረስ ትጠባበቃለች። ሰዓቱ ሲደርስ የመኝታ ክፍሏን ለቃ ወጣች። ረጅም የአገር ባህል ጥርጥር ልብስ ለብሳ ከተረከዙ አጠር ያለ ክፍት ቆዳ ጫማ ተጫምታለች። ፀጉሯ በቀጭኑ ተጎንጉኖ በትከሻዋ ወርዷል። ፊቷ የገረጣና የከሳ ቢመስልም ውበቷ አሁንም እንዳለ ነው። አይኖቿ ጎላ ጎላ ብለው ትርጉም የሚሰጡ የሚያማልሉ አይነት ናቸው። አፍንጫዋ ስልክክ ብሎ የወጣና አፏ ሰፋ ያለ ቢሆንም ስፋቱ ደንደን ወፈር ባሉት ከንፈሮቿ ይሸፈናል። ፈገግ ስትል ጠቅላላ ፊቷ ይደምቃል፣ የጥርሶቿ ውበት ተጨምሮበት። ረጅም አይደለችም፣ ሸንቀጥ ያለች ነች። ከሰውነቷ ቅርጽ ጋር የማይሄድ ትልቅ ጡት አላት። እግሯ ቀጭን ነው፣ ግን የተስተካከለ ቅርጽ አለው። በዝግታ እየተራመደች ከዩኒቨርሲቲው ቅጥር ግቢ ወጣችና የሚጠብቃት ሰው መኖሩን ለማረጋገጥ ግራና ቀኝ ተመለከተች። በጉጉት ሲጠብቃት የነበረው አሌክሳንደር መኪና ውስጥ ሆኖ በክላክስ ጠራት። ቀና ብላ ወደ እሷ አቅጣጫ ተመልክታ አንገቷን አቀርቅራ በዝግታ ወደ መኪናዋ መራች። አሌክሳንደር አለባበሱ አስደንቆ ተፈዝዝ ብሎ ይመለከታታል። ውብ ባህል አለ በልቡ። እንደዚህ ለብሳ ሲያያት የመጀመሪያ ጊዜ ሆኖ ውበቷ ደምቆ ታየው እና በስሜት እየተቆነጠነጠ ደጋግሞ ምራቁን ዋጠ። ነጩ የጉንጩ ቆዳ ድንገት ወደ ቀይነት ተለወጠ። ምንም ንግግር የለም። በመካከላቸው ጸጥታ ሰፍኗል። አሌክሳንደር ሰረቅ አድርጎ ያያትና
ፈጣን የትራፊክ እንቅስቃሴ ፋታ ስለማይሰጠው ቶሎ ብሎ ወደ መንገዱ አቅጣጫ ያፈጣል። አዚብ ግን አይኗን ሳትሰብር ባንድ አቅጣጫ ብቻ ትኩራትን መለከታለች። መኪናዋ ወደ ግራ ታጠፈችና ለመኪና ማቆሚያ ወደ ተዘጋጀው ስፍራ መራች። አሌክሳንደር የመኪናዋ ሞተር አጥፍቶ መስታወቶቹን ሲዘጋ እጁን አዚብ ጭን ላይ ያሳረፉ በሷ በኩል ያለው መስኮት ተዘጋው። አዚብ ከሐሳቧ ባነነችና የታካባቢ እንዳለች ለማየት ግራና ቀኙና መተረች። ምን ያህል እንደተጓዙ አታውቅም፣ ለማወቅም ግድ የላትም። በሷ በኩል ሄዶ በሩን ከፈተላትና ፊት ለፊት ወደሚታየው ትልቅ ሬስቶራንት አመሩ። ከምሳ በኋላ በአሌክሳንደርስኪ ሳድ አቅጣጫ አድርገው በእግራቸው መጓዝ ጀመሩ። አዚብ አሁንም አልፎ አልፎ የሚጠይቃትን ባጭር ከመመለስ በስተቀር እንደተዘጋች ናት። አሌክሳንደር የሰፈነውን ዝምታ ለመክፈት ብሎ ያ የሚነደው እሳት ይታይሻል? በሁለተኛው የዓለም ጦርነት የት እንደደረሱ ላልታወቁት የሶቪየት ወታደሮች መታሰቢያ የታነጸ ነው። ይሄ የክሬምሊን ቤተ መንግሥት ነው ይላታል እንደ አዲስ እንግዳ። ለአዚብ ግን ሁለቱም ነገር የሰለቻትና የምታውቀው ነው። በቤተ መንግሥቱ ዙሪያ አድርገው በአንጋፋው የሩሲያ ደራሲ ማክሲም ጎርኪ ስም ወደ ተሰየመው የጎርኪ ጎዳና መሩ። በጎዳናው በስተግራ የሞስኮ ከተማን በ1147 የቆረቆራት የዶሪ ዶልጋርኪ ሐውልት ይታያል። ሞስኮ ውስጥ ነጮችና ጥቁሮች በተለይም ወንድና ሴት ሆኖ በዚህ አይነት ቦታ መታየት ብዙ የተለመደ ነገር አይደለም። የአዚብ አለባበስ መለየት ተጨምሮበት ሁለቱም ብዙ የተመልካች አይነት ነበራቸው። አዚብ በበኩሏ ስለምንም ነገር ግድ የላትም። አሌክሳንደር ደግሞ አእምሮ ሙሉ በሙሉ በሱ ሐሳብ ስለተያዘ ሌላ ነገር ለማሰብ ጊዜ የለውም። እንደ ልማዱ በችኩላ ይራመዳል። አዚብ ከሱ እኩል ለመራመድ በፍጥነት ትከተላለች። በዝምታ እንደተዋጡ በቀጥታ ወደ ዝነኛው የሩሲያ ገጣሚና ባለቅኔ ፑሽኪን አደባባይ አመሩ። በአደባባዩ ዙሪያ ካሉት መቀመጫዎች ክፍት ቦታ ፈልገው ተቀመጡ። አሌክሳንደር የሚወዳት ሚስቱ ከጸነሰችለት ልጅ ጋር በመኖሪያ ቤቱ ውስጥ በተፈጠረ የእሳት አደጋ ሕይወቷ ካለፈ ወዲህ ከሚስቱ ያለፈ ትዝታ በስተቀር ስለ ሴት ማሰብ ካቆመ ዓመታት አልፈውታል። ያሁን ግን ለምን ለአዚብ እንደሚጨነቅ ሊገባው አልቻለም። ለዚያውም ለባዕድ አገር ዜጋ፣ ለአፍሪካዊ። አዚብ ደግሞ ለምን ይህን ቦታ እንደመረጠች ታሰላስላለች። ይህ ፑሽኪን ቅድመ አያት አብርሃም አኒባል ኢትዮጵያዊ ነበር ስለሚባል ይሆን አለች በልቧ። እና የእሱን አስተያየት ለመጠየቅ አስባ ዶክተር አሌክሳንደር አለችው። ቀና ብሎ አያት። ከፊት ለፊቱ ግልጽነትና የዋህነት ይነበባል። ለምን ይህን ቦታ መረጥክ? የዘር ግንድሽን ለማስታወስ ነው። ይህ ፑሽኪን ቅድመ አያት ኢትዮጵያዊ ናቸው ተብሎ ይገምታል። ይገምታል ወይስ በርግጥ ናቸው? ኮስተር ብላ ጠየቀችው። እስካሁን እርግጠኛ ሆኖ የተጻፈ ነገር አላነበብኩም፣ ግን ኢትዮጵያ ውስጥ ይህን የሚያረጋግጥ የተጻፈ ታሪክ አለ? በእርግጥ የለም። ስለዚህ ጉዳይ ብቻ ሳይሆን የእኛ ታሪክ ብዙ አልተጻፈም። የአባቶቻችን በብራና ላይ ጽፎ የተውልንም ቅርስ ቢሆን ከዘረፍ አልተረፉም። ፈገግ አለችና የሀገር የሰው ታሪኩንና ቅርሱን ሰርቀው እንደገና የራሱን ታሪክ የሚያስተምሩት ህዝብ ነው አለችው። አሌክሳንደር በዚህ ጉዳይ ላይ መነጋገሩን አልጠለውም፣ ግን ከዚህ የበለጠ የሚጓጓለት ሌላ ታሪክ አለ። አዎ፣ የአዚብ ታሪክ፣ የብቸኝነት ሚስጥር። ሆነ ብሎ ወሬውን ቀየረባት። አዚብ አላት። አጠራሩ አሳቃትና ፈገግ አለች። ቀስ በቀስ እለማመዳለሁ አለ በስሙ አጠራር የሳቀች መሆኑ ስለገባው። የዛሬው አወጣጣችን ለምን ይመስልሻል? አልገባኝም አለችው ትከሻዋን እየሰበቀች። እሺ፣ ዛሬ በመጠኑ ስላሳለፍሽው የፍቅር ታሪክ ትነግርኛለሽ። ይህ ደግሞ የቱን ያህል ለስራዬ እንደሚጠቅም ይገባሻል ያላት መልስ በሚጠብቅ አስተያየት። ለማንም ሰው ስለ ፍቅር ታሪክ ማውራት አልፈልግም። ግን እኮ እኔ ማንም ሰው አይደለሁም ታውቂያለሽ። ይገባኛል አለች ምርር ብላ። ግን እባክህ ዶክተር አሌክሳንደር አቋረጣት። አሌክሳንደር? አዎ፣ ባጭሩ አሌክስ ብትይኝ ይበቃል። አልችልም አለች ድንገት እየባረቀችበት። አሌክስ፣ አሌክስ፣ ይህን ስም በህይወቴ በድጋሚ ልጠራው አልችልም። አሌክሳንደር ፍጥጥ ብሎ ተመለከታት፣ ግን ምንም ቃል አልወጣውም። አዚብ ስቅስቅ ብላ ለቀሰች። ንግግሯ በልህ ሲቃ እየተቆራረጠ ለብዙ ጊዜ ያፈነችውን ምስጢር በፈቃዷ መናዘዝ ጀመረች። ባላደገችበት የባዕድ ቋንቋ እየተጨነቀች ቃላት እየመረጠች አንዳንዴም በእጇ እንቅስቃሴ ብቻ እየተናገረች ከአለማየሁ አዲስ ጋር የተዋወቀ ነው። ከአዲስ አበባ ነርሲንግ ትምህርት ቤት የመጀመሪያ ዓመት ተማሪ እያለሁ ነው። ስለ ወንዶች ሳስብ የሌላ ሰው ትዝታ በአእምሮዬ ውስጥ የለም። ትዝታ ባህል ብቻ አይደለም። ለመጀመሪያ ጊዜ በአለማየሁ ቀንድ ውስጥ ነው የቀለጥኩት። በሀገሬ ባህል የሴትነት ሞገሴን ያረከዝኩት ለአለማየሁ አዲስ ፍቅር ነው። ከትውውቃችን የመጀመሪያ ዓመት አንስቶ ትምህርቴን አጠናቅቄ እስከምጨርስ ድረስ ሁለታችንም በፍቅር ውስጥ እንደነበር እገምታለሁ። እንደ ድል ሆኖ ስራ የተመደብኩትም አዲስ አበባ ከተማ ውስጥ ነበር። በዚህ አጋጣሚ ሁለታችንም ምን ያህል ደስተኞች እንደነበር እናስታውሳለሁ። 3 ዓመት አጭር ጊዜ አይደለም።
እና ስለ ወደፊቱ ቀዳችን ማሰብ ነበርብን። ሁለታችንም ለመጋባት ወሰነን በመዘጋጀት ላይ ነበር። አለማየሁ ጥሩ ባለመሆን ብዙ የሚቀረው ነገር አልነበረም። ጥሩ ስራ አለ። በራሱ ጥረትና በቤተሰቦቹ እርዳታ ቆንጆ የመኖሪያ ቤት ሰርቷል። ቀሪው ነገር ቤቱን አሟልቶ ጥሩ ትዳር መመስረት ነበር። ሆኖም የተለያየ ምክንያት እየፈጠረ ጊዜውን አዘገየው። ምክንያቱም ባላውቅም ቀስ በቀስ እየራቀኝ ሲሄድ ይሰማኝ ነበር። ምናልባት አሁን ሳስበው የጥላቻው መሰረት ዘወትር በሱ ሐሳብ መስማማቴ ያለሱ እንድ ቀናብ ያለማየቴና በጠቅላላ ሙሉ ልቤና መንፈሴ ለሱ ፍቅር መስጠት ይመስለኛል። አንዲት ጓደኛ ዘወትር ፍቅር ማለት ቅናት ነው፣ ወንዶች ቅናት ቢያቃጥላቸውም በውጤቱ ይረካሉ እና የበለጠ እየተጣበቁብሽ ይመጣሉ ትለይ ነበር። ግን ስላልሞከርኩት አይገባኝም። ብቻ ሌላ ጥፋት ስለሌለኝ ጥፋቴ ይሄ ይመስለኛል። ያለማየሁን ትቢተኛ ልብ የሚያንበረክከውና የሚፈታተነው ጠንካራ ሴት ያስፈልገው ነበር ብዬ ገምታለሁ። እኔ ግን ስለዚህ አልቻልኩም ማለች ንግግሯን በተደጋጋሚ የልህ ሳግ እያቆራረጠው። ሌላ የማትግባቡበት ጉዳይ አልነበረም? ለምሳሌ የወሲብ አፈጻጸማችሁ ብሎ አሌክሳንደር ሊጠይቃት አስቦ ነበር። ግን ካቋረጠችው አትቀጥልም ብሎ ስለፈራ ዝምታውን መረጠ። ብላ ጉሮሯን ጠራረገችና ቀጠለች። በዚህ ሁኔታ ላይ ያለን በአንድ አጋጣሚ በተፈጠረ ስህተት ሳላውቅ ጸነስኩ። ጉዳዩን ለዓለማየሁ ሳማክረው ያልጠበኩትን መርዶ ጠየቀኝ። አየሽ አዜቢና አለኝ በዛ ቀጣፊ አንደበቱ፣ ይህንና ያንቺ መጋባት የማይቀር ነው። ሆኖም የምንጋባው በዚህ አይነት አይደለም። ሆዳ የተቀፈደደች አዜብ በሙሽራ ልብስ ማየት አልፈልግም። ከዚህ በላይ ደግሞ በመጪው ወር ለሁለተኛ ዲግሪ አሜሪካን ሀገር ሊሄድ ነው። ስለዚህ የምንጋባው ስመለስ መሆኑ ነው። ታዲያ ለስማችንም ሆነ ለታሪካችን ከጋብቻ በፊት መውለዱ አይታየኝም እና የአሁኑን ጽንስ ሁለታችንም አንፈልገው መውጣት አለበት አለኝ። አልተጠራጠርኩ። በሀሳቡ ተስማምቼ ጽንስ ወረደ። ዓለማየሁም ወደ አሜሪካ በረረ። በመጀመሪያዎቹ 6 ወራት ደብዳቤዎቹ በተከታታይ ይደርሱኝ ነበር። ሁሉም ስላሳለፍነው የፍቅር ጊዜ ትዝታ የሚያወሩ ነበር። እኔም በእርግጠኝነት ባለኝ አቅም ለወደፊቱ ቤቴ የማልገዛው ዕቃ አይነት አልነበረኝም። ዓመት አለፈ። የዓለማየሁ ደብዳቤ ውሃ ሽታ ሆነብኝ። ምን ሆኖ ይሆን እያልኩ በሀሳብ እሰቃይ ነበር። ብጨንቀኝ አንዳንድ ጓደኞቹ ዘንድ ደወልኩ። ከአንድ ሳምንት በፊት እንደጻፈላቸው ነገሩኝ። ከዚህ ቀን ጀምሮ እጠራጠረው ጀመር። ሊመለስ አካባቢ መሰለኝ በጣም ረጅም ደብዳቤ ጻፈልኝ። በደብዳቤው ላይም የመጨረሻ ቁርጤን ነገረኝ። እናም የህይወቴን አቅጣጫ ለወጠው። እኔነቴን ከመሰረት ያናገው በቀል አረገዝኩ። ዓለማየሁ ከአሜሪካን የማስተርስ ዲግሪን ብቻ ሳይሆን የአሁኒቱ ሚስቱን ጭምር ይዞ መጣ። የሀብታም ልጅና ቆንጆ ነች። እሱኑ ተከትላ ነው ወደ ሀገሯ የመጣችው። ብዙ አልቆዩም፣ በትልቅ ድግስ ተጋቡ። እኔም ይህን ውርደት አዲስ አበባ ውስጥ ሆኜ ልቋቋም አልቻልኩ። ወደ ክፍለ ሀገር በፈቃድ የተዛወርኩ። ሆኖም ከአንድ ዓመት በኋላ ተመለስኩ። ዓለማየሁ ከነ መፈጠሪም ረስቶኛል። እኔም ይህንን እፈልገው ነበር። በቀል ከአእምሮዬ ውስጥ ዘወትር እየደውለ ያባንነኛል። በአጋጣሚም ዓለማየሁ በእጄ ላይ ወደቀ። ሚስቱ በምጥ ተይዛ ከምሰራበት ሆስፒታል መጣች። አጋጣሚ ሆኖ የሌሊት ተረኛ ነበርኩ። የሥራ ግዴታ የሆኑ አስፈላጊውን ሕክምና እርዳታ አድርጌላታለሁ። ግን አእምሮዬ አንድ ነገር እያውጠነጠነ ነበር፣ ልጁን መቀየር። ያሰብኩትን ፈጸምኩት። ሚስኪ ሚስቱ የሌላ ሰው ልጅ አቀፈች አለችና ስቅስቅ ብላ ማልቀስ ጀመረች። አሌክሳንደር እብደት ነው ጭራሽ አረመኔነትም እያለ ይጮሃል። አዜብ በቁጣ አቋረጠችው። አዎ አረመኔነት ነው። ዓለማየሁ ህይወቴን ከመሰረቱ አናግጦታል። እብድ ነኝ፣ ጨካኝ እብድ ብላ ከተቀመጠችበት ተስፈንጥራ ተነሳች። የእጇን በኃይል ጎትቶ አስቀመጣት። ሰውየው ይህን ታሪክ ያውቃል? አጠያየቁ ረጋ ያለ ነው። ያው ጽፌለታለሁ፣ እንደሚደርሰው እርግጠኛ ነኝ። መሆን የለበትም አዜብ። አሌክሳንደር በንዴት ነጭ ፊቱ ቀልቶ የደም ስሩ ተገታተረ። ልጆቹ ከወላጆቻቸው ጋር መገናኘት አለባቸው አላት። አልችልም አልችልም አሌክሳንደር፣ የኔ ልጅ ደም ሆኖ ወርዷል እና የሱም ልጅ ህልም ሆኖ መቅረት አለበት። እሺ ምንም ያላጠፋው ሌላው ቤተሰብስ? ስለ ሰብአዊ ርኅራኄ የሚያስብ አእምሮ የሌለኝ ስለሆነ የምትለኝ አይገባኝም። የኔ እርካታ በቀል። አዎ በቀል። ይህ ብቻ አይደለም፣ ገና በህይወቱ ይከፍላታል። ይሄዳለሁ፣ አጠፋዋለሁ። በቀሪው እድሜ በበቀል ጥሜ ረክቼ እንደገና ደግሞ በኃጢአት እየተሰቃዩ እየባነንኩ እኖራለሁ። ከአሁኑ ጀምሮ ሁለት ህፃናት በህልሜ እየመጡ ጣታቸውን ይወዘውዙብኛል፣ አንድ ቀን እንደሚበቀሉኝ ሲያስጠነቅቁኝ። ከዚህ በኋላ ምንም አልተነጋገሩም፣ በቀጥታ ወደ መጡበት ተመለሱ። ዩኒቨርሲቲ በር ጋር ሲደርሱ መኪናዋን አቆማት። እዚህም ምንም ሳትለው በሩን በኃይል ወርውራ ዘግታ ወጣ ሄደች። አሌክሳንደር አዜብ አዜብ ብሎ በመስኮቱ ተጣራ። ዞር ብላ ተመለከተችው። አይኖቿ ቀልተዋል። ፊቷ ላይ ይታይ የነበረው ከባድ የሐዘን ጥላ የቀለላት ይመስላል። ተስፋ አለኝ አንድ ቀን ሐሳብሽ እንደምትቀይሪ አላት። ፍዝዝ ብላ ተመለከተችውና መልስ ሳትሰጠው ፊቷን አዙራ እያዘገመች ወደ ቅጥር ግቢዋ መራች።
በቴሌም የስፖርት ቱታ ለብሳ ባረንጓዴው ግቢያቸው መስክ ዙሪያ በሶምሶማ ተሮጣለች። ቢንያም ከናቱ ሐለው ሐላይ ከተላል። ሽጉ ይያለ የሚነፍሰው ንፋስ የጧት ቅዝቃዝ ያዝሎ ፊታቸውንና እጃቸውን በቅዝቃዝ ያኩረምቶታል። ንፋሱ ባረንጓዴ ሪቫንሽብ የተደረገውን የቤተልሔምን ዞማ ጸጉር ፈቶ ጎዲያው ዲፈታተነው። ቤተልሔም ወደኋላ ዞራ ቢንያምን እየተመለከተችው በሳቅ ተፈነከነካለች። ቢንያም ለህዞት ባለ በሌላ ኃይሉ ሲከተላት ቆይቶ የፍጥነት ሩጫ ሲጀምሩ ጥሏት በረረ። ያለማየው የማታ ልብሱን እንደለበሰ የበረንዳውን ብረት ተደግፎ በትካዚ ያስተውላቸዋል። ሁለቱም ደግማቸው በሳራው ላይ ተጋድመዋል። ቤተልሔም ትንፋሽ እያስወጣች ጋደም ብላ ሰውነቷን ዘና አድርጋ ትንቀሳቀሳለች። ቢንያም ደግሞ ትምህርት ቤት ውስጥ ያጠናውን የአክሮባት ጂምናስቲክ ለእናቱ ለማሳየት ከተጋደመበት ተነስቶ ዱብ ዱብ ማለት ጀመረ። እማዬ እማዬ ተመልከች አለና ያለምንም ድጋፍ ባየር ላይ እየተነሳ ተገለበጠ። ብራቮ ብራቮ ቢንያም እያለች አጨበጨበች። ቢንያም የሚችለውን አይነት ካሳያት በኋላ በጀርባ የተጋደመችበት ጋር ሄዶ ሆዷ ላይ ተቀመጠና ብብትና አንገቷን እየኮረኮረ በሳቅ አፍነከነካት። ቤተልሔም ሳቋን ለማቋረጥ እየታገለች እባክረፍ ቢኒ በቃ በቃ አለችው። እማዬ ሳልነግርሽ ምኑን ቢኒ፣ ትምህርት ቤት ውስጥ በተደረገ የስዕል ውድድር አሸናፊ መሆኔን። በጣም ጎበዝ የኔ ልጅ፣ ለምን እስከ ዛሬ ሳትነግረኝ? ለአባዬ ስዕሉን አሳየችው ማሸነፌን ነግሬው ነበር። እና ላንቺ ላሳየሽ ስል በጣም ጎበዝ ቢንያም፣ አያስፈልግም ለእናትህን እነግራታለሁ፣ ሽልማቱን ደግሞ የስዕል መሳያ እገዛልሃለሁ አለኝ። በቃ እሱ የነገረሽ መስሎኝ ነበር። እና ሽልማቱ ተገዛለህ? አልገዛለኝም፣ እንዳልጠይቀው ፈራሁት። ፊቱ ያስፈራል እማዬ። አየ ልጅ ነገር ያለች በሆዷ። አየ ቢኒ፣ በሌላ ነገር ተናዶ እያየኸው ይሆናል። ለማንኛውም የስዕሉን መሳሪያ እንዲገዛልህ አደርጋለሁ። እሺ እማዬ፣ ግን የስዕል አስተማሪያችን ያሉትን ነግሬሻለሁ። ምን አሉ ቢኒ? ቢንያም በዚህ ከቀጠለ ለወደፊት ጥሩ ሳሊ ሊሆን ይችላል አሉ። ግሩም ነው ቢኒ። አንተ ሳሊ መሆን ትፈልጋለህ? አዎ እማዬ፣ ትልቅ ልጅ ሲሆን መጀመሪያ ያንቺ ምስል እሰራለሁ። ልስላሳ ጸጉሩን እየደባበሰች በጥልቅ የእናት ፍቅር በተመስጦ ተመለከተችው። ማን ያውቃል አለች ለራሷ። በቃ ወደ ቤት እንግባ አለችውና ተያይዘው ገቡ። አለማየሁ ስልክ ይዞ ያወራል። ቤተልሔም እንዷዛ ገልመጥ ብላ አይተው ወደ መኝታ ቤቷ ገባች። ቱታዋን አወለቀችና ፊት ለፊት ባለው ቁም ሳጥን መስታወት ውስጥ ራሷን ተመለከተች። የተስተካከለው ውብ ቅርጿን በመስታወት ውስጥ ስትመለከት በእርካታ ፈገግ አለች። ቁም ሳጥኑን ከፍታ ትልቅ ፎጣ በትከሻዋ ላይ ጣል አደረገችና መጥሪያ ደወለች። ፀሐይ የቤት ሰራተኛዋ መተትዬ ያለችና ግርብብ ባለው የመኝታ ቤት በር አንገቷን ብቅ አደረገች። ግቢ ፀሐይ ያለች ቤተልሔም። ፀሐይ ያየችውን በማየቷ ሀፍረት ተሰምቷት ወደ መሬት እንዳቀረቀረች ገባች። ይህች ሴት እርቃኗን አታፍርም እንዴ ብላ እያሰበች። ዛሬ እሁድ ነው፣ ለራት እንግዶች እንዳሉብን ነግረሻለሁ። አዎ ትዬ፣ ሁሉም ነገር ተዘጋጅቷል። ጥሩ። አሁንስ ስፖርት ለሰሩ ሁለት ሰዎች እንዲሁም በጠዋት ተነስተው ለሚተክዝ አንድ ሰው የሚሆን ቁርስ ይኖራል? ፀሐይ ሳቅ ብላ ተዘጋጅቷል ትዬ፣ አንቺን ነው የምንጠብቀው አለቻት። ሦስቱም በዝምታ ቁርሳቸውን ሲበሉ አለማየሁ አልፎ አልፎ መብላቱን እያቋረጠ ይተክዛል። በተለይም ከአንዴም ሁለት ጊዜ ቀና ብላ አይተው የምትታዘበን ትመስላለህ ያለችው። ያበላልሽን እያደነኩ ነው አላት። ኩሸቱን ነበር። በእርግጥ ቤተልሔም ጥሩ የምግብ ፍላጎት አላት። እንደዚህ እየበላች ቅርጿ በውፍረት ያለመበላሸቱ ይገርመዋል። ጥሩ የምግብ ፍላጎት ያላቸው እድለኞች ናቸው ያለችው። ምኑ ላይ ነው እድሉ? የጤንነት ስሜት ነው። ደግሞ በሕይወት የምግብ እርካታ ደስታን ይሰጣል። እንደ ሰውየው ተፈጥሮ ይመስለኛል። ልትከራከሩ አልፈለገችም። ዛሬ ማታ እንግዶች እንዳሉ ብነግርሃለሁ በማለት አቋረጠችው። መሰለኝ እንደማን እንደሆኑ አልገለጽሽልኝም እንጂ በሙሉ ጓደኞቼ ናቸው። ኤልሳ፣ የቴሌቪዥን ጋዜጠኛው ጸጋዬ፣ እጮኛው ሰላማዊት፣ ሰዓሊው ገድሎና ደራሲው እንድሪያስ፣ ሁሉንም ከዚህ በፊት እንዳስተዋወቅኩ ገምታለሁ። ራሱን በመነቅነቅ ትክክል መሆኗን አረጋገጠላት። አንተስ ምንም እንግዳ አይኖርብህም? ያው አላሰብኩበትም ማለት። በሆዱ ግን በአርቲስቶች መሃል ገብተን አይጥመን፣ እነሱ እንደሆኑ ህልመኞች ናቸው። ከጋድ ዓለም ጀርባ የምድር ገነትን ለመፍጠር የሚቀቡ የሚጭሩ ጠንቋዮች በብዕራቸው ሻካራውን አለስልሰው ግርጣታሙን ቀብተው የሚያሳዩን የሚነግሩን፣ እኛ ደግሞ ይህ አይገባን የእነሱን ዲስኩር የሚሰማ ጆሮ የለንም እያለ ነበር። መብላቱን አቋርጦ ሰዓቱን ተመለከተ። ይቅርታ አቋርጬ መሄዴ ነው፣ አስቸኳይ ቀጠሮ አለብኝ ያለ ወንበሩን ወደኋላ ወንሸራቶ ከተቀመጠበት እየተነሳ መዘንጋት የጀመርክ አልመሰለኝም። ምኑን? ዛሬ ጠዋት ላይ አባዬን እንደምንመጣ ነግረ ነው ነበር። ኦ ግን አንቺና ቢኒ ብትሄዱ አይበቃም? አንተ ነበርክ
ገባኝ ያላሰብኩት አስቸጓይ ጉዳይ ገጥሞኝ ነው። ወደ ቢኒያም ዞር ብላ መቅረቱ ለውጥ አያመጣብንም አይደል ያለችው ተከሻውን በመነቅነቅ አረጋግጠላት። አለማየሁ እናትና ልጁ ስራ አበሳጨውና ድንገት ብልጭ አለበት። እንደምንም ራሱን ተቆጣጥሮ ከምሳ በፊት መለሳለሁ አለ። አንዳቸውም ቀና ብሎ እንኳን አላዩትም። የሳሎኑን በር በኃይል ወርውሮ ዘግቶ ሲወጣ የሚንገጨገጭ ድምጽ ይሰማል። አበድክ እንዴ አለማየሁ? ምን አይነት ነገር ነው የምትነግረኝ? ምን ሰይጣን ሹካለህ? ከአስር ዓመት በኋላ በከንቱ ጥርጣሬ ለምን ራስን ትበጠብጣለህ? አለች ኤልሳ በድንጋጤ የተቀመጠችበትን ሶፋ ጎትታ ወደ እሱ ይበልጥ እየተጠጋች። ኤልሳ ሰይጣን አይደለም፣ ሰው ነው ሹክ ያለኝ። ወቂ ይህን ምስጢር የተነፈስኩለት የመጀመሪያ ሰው አንቺ ነሽ። ቤትሽ ድረስ የመጣሁትም እንድትረጂኝ ስለምፈልግ ነው። ይሄ ጓደኛን እንደ መክዳት ይቆጠርብኛል፣ አላደርገውም። ግን ምንኝ ቤተልሔምን ካንተ በላይ አውቃታለሁ። አዎ ከሕፃንነታችን ነፍስ እስካወቅንበት ጊዜ ድረስ እና ይህን ርካሽ ተግባር አትፈጽምም። አልገባሽም? በንዴት ጠረጴዛው ወገረው። ምኑ ነው ያልገባኝ? ልጅ አይደለም ካልክ ቢንያም የቤተልሔም ልጅ አይደለም። ምን አይነት እብደት ነው? 9 ወር ተሸክመ የወለደችውን አንድ ልጇን። እውነተኛ ልጃችን ገና በጨቅላነቱ ሆስፒታል ውስጥ ተቀይሯል። አንድ የሆስፒታሉ ሰራተኛ ይህን አስቀያሚ ተግባር በእርግጥ ፈጽሞታል እና ከብዙ ዓመታት ዝምታ በኋላ ሚስጥሩን ራሷ አወጣ። ጭንቅላቷን በሁለት እጆቿ ጨምድዳ ቤቱን በጩኸት አደባለቀችው። ሳታስበው እንባዋ በጉንጯ ላይ ኮለል ብሎ ወረደ። ማን? በምን ምክንያት? ረዥም ታሪክ አለው። ባጭሩ ልትነግረኝ ትችላለህ? ጊዜው አይደለም፣ ያሁን ልነግርሽ አልተዘጋጀውም። ኤልሳ በረዥሙ ተነፈሰችና አሁን ምን እንድረዳት ትፈልጋለህ? ያለችው ድምጿ የተዋጠች አስመስሏታል። በቅድሜ ይህን ታሪክ ለቤተልሔም ሆነ እርዳታ ለምትጠይቂው ሰው እንደማትነግሪ ቃል ግቢልኝ። አላበድኩም። እሺ፣ እንድትረጅኝ የምፈልገው በዶክተሯ ጓደኛሽ በኩል መስከረም 10 ቀን 1971 በሆስፒታል ውስጥ የማዋለድ አገልግሎት የተሰጣቸው እናቶች አድራሻ ማግኘት እፈልጋለሁ። እና ምን ልታደርግ? ልጄን እፈልጓለሁ። አለማየሁ፣ ዋጋ የሌለው ነገር ነው። በከንቱ አትድገም። 10 ዓመት እኮ በጣም ረዥም ጊዜ ነው። ብዙ ነገር ይለወጣል። ቢሆንም በየትኛው ምስክርና ምልክት ልትፈልገው? በእርግጥ ስለ መለወጡስ ቢሆን ምን ማስረጃ አለህ? እኔ ካመንኩበት ይበቃል ኤልሳ። ደግሞ እስከ ዛሬ ውር ሆኜ ነው እንጂ ቢንያምን የሚያዩ ሁሉ የሁለታችን ልጅ እንዳልሆነ ሊመሰክር ይችላል። በመቅላትና በምጥቁር በፉንጋነትና በቁንጅና የሰው ልጅ ትውልድ ሀገር የሚለይ አይመስለኝም። ሙሉ በሙሉ ባይሆንም በአመዛኙ ልጆች ከወላጆቻቸው የሚወርሱት ብዙ ነገር አለ እና እሱ አያቶቹን ወይም ቅድመ አያቶቹን ሊመስል አይችልም። ጭራሽ ከሁለታችን ቤተሰብ የወረሰው የለም፣ ዝንባሌውም ጭምር። አላምንበትም አለማየሁ። እኔ ግን አምንበታለሁ፣ ምክንያቱም ግፉን የፈጸመው ሰው ለመፈጸም ምክንያት እንዳለው አውቃለሁና። በአንተ ህይወት መቀለድ ቢፈልግስ? በጥርጣሬ ውስጥ ገብተህ ሰላማዊ ህይወትህ እንዲበጠበጥ ቢያስብስ? ቀድሞ መናገር ይችል ነበር። አሁን ግን በውጭ ሀገር ነው ያለው። ምናልባት ትምህርቱን እንደጨረሰ ወደ ሀገሩ ላለመመለስ አስቦ ይሆናል ኃጢአቱን ለመናዘዝ የደፈረው። ለማመን ያስቸግረኛል። ግን ልትረጅኝ አትፈልጊም? እሞክራለሁ። እኔም እውነተኛ ልጄን ልፈልገው ቆርጫለሁ። ከራሴ ጋር ብዙ ተሟግቻለሁ። በእርግጥ ታሪኩን የሚሰማ ሰው ሁሉ እንደ ሞኝ ሊቆጥረኝ ይችል ይሆናል። ለአንዳንዶቹም ያብርኩ ሊመስል ይችላል። ግን አንድ የማላውቀው ኃይል ልጄን እንድፈልግ ይወተውተኛል። ልረሳውን ብሞክር ልጅህ ቁርጥ አንተን ይመስላል፣ አምሳለ ነው፣ ምልክትህ ይሄ ነው ይለኛል በጆሮዬ በሹክሹክታ። በሐዘን ፍስስ ብላ ተመለከተችው። ቢንያም የምወደው አንድ ልጄ ከብዙ ዓመታት በኋላ የሌላ ሰው ልጅ መሆኑን መርዶ ሲነገረኝ ምን እንደሚሰማኝ ገምቼ ልገልጾ አልችልም። ቃላት በውበት ተሰካክተው ቢቀርቡም እንኳን ይህን መራራ ስሜት ለመግለጽ የሚያንሳቸው ይመስለኛል። አዎ ቢንያም፣ የኔ ደም የትውልድ ሐረጌ ቅርንጫፍ ሊሆን ይችላል። ኤልሳ፣ አንቺ እንኳን ታውቂዋለሽ። የልጄን ፍቅር ግን ከልቤ ጨርሶ ልፍቀው አልችልም። በአባትና በልጅነት ለዓመታት በፍቅር ኖረናል። አንዳንዴ ግን ይምታታብኛል ኤልሳ። በቃ ከዚህ በላይ መስማት አልፈለገችም። ፊቷን በሁለት እጆቿ ሸፍና መንሰቅሰቅ ጀመረች። ምሽቱ እየተቃረበ ነው። ዝናብ አርግዞ ለመውረድ የተዘጋጀውን ደመና ለማባረር ኃይለኛ ነፋስ ይነፍሳል። እግረኞች ወደ ቤታቸው ለመግባትና ሊወርዱ ከተቆራዘዘው ዶፍ ለማምለጥ ይራወጣሉ። በየመንገዱ ዱር ያሉት ያረጁ ቤቶችና አጥሮች በነፋሱ ኃይል ሲንቀሳቀሱ ሲጥጥ የሚል የጭንቀት ድምፅ ያሰማሉ። ለተለያዩ ተግባር ከቤታቸው ርቀው ያመሹ ሰዎች በየታክሲ ፌርማታው ላይ ግርግር ፈጠሩ። የከተማ አውቶቡስ ውይይትና ትናንሽ ታክሲዎች የቻሉትን ያህል በፍጥነት ይመላለሳሉ። የሰው ቁጥር ግን ከመቅጽበት እየጨመረ ሄደ። ዳርዳር ሲል የቆየው ዝናብ በካፊያ ጀመረና ድንገት ዶፉን ያወርደው ጀመር።
አለማየሁ ሐሳቡን ሰብስቦ በጥንቃቄ ለማሽከርከር አሰበ። የተንጀቀጀቀ የሚወርደው ዝናብ በመኪናው መስተዋት ላይ ሲያርፍ የዝናብ መጥረጊያው ከግራና ከቀኝ በፍጥነት እየተመላለሰ የመጥረግ ተግባሩን ያከናውናል። ይሁን እንጂ መንገዱ ብዙም በርቀት አይታየውም። የሬኗ የፊት መብራቶች በጭቃቅ የተሸፈነውን መንገድ በረጅም መብራታቸው እየሰነጠቁ ቢያልፉም አለማየሁ ደጋግሞ አይኑን አሽታ ሽት እያደረገ በጥራት ለመመልከት ሞከረ። አይኑ ግን በትክክል ተግባሩን ያከናውናል። የተሸፈነው አእምሮው ነበር። በግማሽ ልቡ በዚህ አደገኛ የአየር ጠባይ በጥንቃቄ ማሽከርከር እንዳለበት እያሰበ፣ ግማሽ ልቡ ግን በሌላ ሐሳብ ተጠምዷል። ከሥራ እንደተመለሰ ቤቱ ትንሽ ቆይቶ ከምሽቱ በአንድ ሰዓት ከዶክተር ዘላለም ብርሃኑ ጋር በያዘው ቀጠሮ መሠረት ፒያሳ ወደሚገኘው የግል ክሊኒኩ እየሄደ ነው። በጉዞ ላይ በሐሳብ የሚያባክነውም ለዶክተሩ ምን እንደሚለው እያሰበ ነበር። ዶክተር ዘላለም ዛሬ ሥራ አልበዛበትም። በአየር ጠባይ ምክንያት ይመስላል አንድም ደንበኛው ወደ ክሊኒኩ ብቅ አላለም። እሱ ከመምጣቱ በፊት ጥቂት በሽተኞች ብቅ ብለው ነበር። ሆኖም ነርሱ ሰራተኛው አስተናግዷቸዋል። አለማየሁ ወደ ክሊኒኩ ውስጥ ሲገባ ዶክተሩ በጠረጴዛው ላይ እጁን አገጩ ላይ አስደግፎ በራሱ ሐሳብ ውስጥ ነበር። ነጭ መነጽሩ ወረድ ብሎ ሰፊ አፍንጫው ላይ ተደላድሏል። ጸጉሩ ለስላሳ ሆኖ ወደ ኋላው እያዘገመ ነው እና ግንባራም አስመስሎታል። አገጩን ደግፈው የያዙት ጸጉራም እጆቹ የሐኪም አይመስሉም፣ ጠንካራና ጠጣር ናቸው። መቀስ ያልዞረበት የተንዠረገገ ጺሙ ባህታዊ ያስመስለውም መሃል የሚቆለጨለጩት ብልጣብልጥ አይኖቹ ለጥቅላላ ፊቱ ነፍስ ዘርተውበታል። እንደምን አለ አለማየሁ አለ ከወንበሩ ተነስቶ እጁን ለሰላምታ እየዘጋለት። እንደምን አለ ዘላለም፣ ከተገናኘን ብዙ ቆየን አለ አጥብቆ የጨመቀው ጠንካራ እጁ የፈጠረበትን ስቃይ ለመቆጣጠር እየታገለ። ትንሿ የዶክተሩ የህመማ መመርመሪያ ክፍል ውስጥ መሃሉ ላይ አነስተኛ ጠረጴዛና ሁለት የብረት ወንበሮች አሉ። ጠረጴዛዋ በተለያዩ የህክምና መሳሪያዎች ተጣባለች። በስተግራ በኩል አንድ ጥቁር ፕላስቲክ ስትሬቸር ይታያል። አለማየሁ ላፍታ ቢሮዋን ቀኛትና ዛሬም የምትፈልገውን ቤት ማግኘት አልቻልክም አለ ወሬ ለመጀመር ያህል። አልቻልኩም አለማየሁ አለ በታከተ ድምፅ። በዛሬ ጊዜ ቤት ማግኘት አስቸጋሪ ነው። ሱስ ልክ ነህ ያህልና እንዴት ወደ ፈለገው ነጥብ ማምራት እንዳለበት ሲያስብ፣ አለማየሁ አለ ዶክተሩ፣ ዛሬ አንተን ለመጠበቅ ስል ነው የቆየሁት። እንደምታስበው ቤቱ ባዶ ነው። ስለ አንድ ጉዳይ ልታማክረኝ የፈለግከኝ ይመስለኛል አለውና ለመስማት ተዘጋጅቻለሁ ለማለት ወንበሩን አስተካክሎ ተደላደለ። አለማየሁ የተከፈተውን በር ገልመጥ ብሎ ተመለከተና ይቅርታ ብሎ ተነስቶ ዘጋው። ይኸውልህ ዘላለም፣ ጉዳዩ የተፈጸመው ከአስር ዓመታት በፊት ነው። አንዲት የድሮ ፍቅረኛ የነበረች ነርስ ባለቤቴ በምጥ ተይዛ ሆስፒታል በነበረችበት ጊዜ የማታ ተረኛ ነበረች። ስለ እሷ በሆስፒታሉ ወይም በጠቅላላ አዲስ አበባ ውስጥ ስለመኖሯ የማውቀው ነገር አልነበረም። ስለ እሷ ለመጨረሻ ጊዜ የሰማሁት ነገር ቢኖር በፈቃዷ ወደ ክፍለ ሀገር ተዛውራ መሄዷን ነበር። ሆኖም አሁን እንዳጣራው ተቀይራ አዲስ አበባ መመለሷና ሆስፒታል ውስጥ ስትሰራ መቆየቷን አረጋግጫለሁ። ከስድስት ዓመታት በፊትም ከሆስፒታሉ ተሰናብታ የውጭ ሀገር የትምህርት ዕድል በማግኘቷ ወደ ሶቪየት ኅብረት ሄዳለች። በአሁኑ ጊዜ ሞስኮ ውስጥ በሚገኝ የፓትሪስ ሉማምባ ዩኒቨርሲቲ የሜዲካል ሳይንስ ትምህርቷን እየተከታተለች ነው አለና የደረቀ ከንፈሩን በምላሱ እያረጠበ ዶክተሩን ትክ ብሎ ተመለከተው። ሰውየው ታሪኩ የሳበ ይመስላል። የመጨረሻውን ለመስማት መጓጓቱ ያስታውቅበታል። እሱም መደበቅ አልፈለገም። ቀጥል አለማየሁ፣ ከዚያስ ያለው። ከአንድ ሳምንት በፊት ከእሱ አንድ አስደንጋጭ ደብዳቤ ደረሰኝ። በደብዳቤዋ ላይ ያን ጊዜ ሚስቴ የወለደችውን ሕፃን በእኔ ስሜት ለመቀለድና ለመበቀል ፈልጋ ልጁን ከሌላ ሰው ልጅ ጋር እንዳቀያየረችው ገለጸችልኝ። አይደረግም አለና ዶክተሩ በንዴት ትንሿን የብረት ጠረጴዛ ወገራት። ተደርጓል ዘላለም አለ በንዴት የግንባሩ ደም ስሮች ተገታትረው ለማልቀስ እየቀጣው። እንዴት በእሷ ደብዳቤ ማስረጃ ብቻ ይሆናል ብለ ታምናለህ? እንደምታደርገው አውቃለሁ። በድያታለሁ፣ ህይወቷን አበላሽቸዋለሁ። ከዚህ በላይ ደግሞ ከበፊቱም ቢንያም ልጃችን እኔንም እናቱንም ከቤተሰባችን አንዱንም አይመስልም እያልን እንቀልድ ነበር። እሱ እንኳን አንዳንድ ልጆች ወላጆቻቸውን ላይመስሉ ይችላሉ። አውቃለሁ፣ ግን አዜብን ደግሞ አውቃታለሁ። ሳታደርገው አትዋሸኝም። ዶክተር ዘላለም በሙያው ከተሰማራ ይህን አይነት አስደንጋጭ ታሪክ አጋጥሞትም ሰምቶትም አያውቅም እና የሰውን ልጅ አውሬነት ባህሪ እያሰላሰለ ሲተግስ ቆየ። ሚስት በሆስፒታል ውስጥ ስትወልድ ተረኛ ነርስ እንደነበረች ተረጋግጧል። ነርሶች ከሚመዘግቡት የእናቶችና የልጆች ሁኔታ መዝገብ ላይ በዕለቱ እሷ ተረኛ እንደነበረች ያሳያል። እንዴት ልታውቅ ቻልክ? በባለቤት ጓደኛ አማካኝነት በሆስፒታል ውስጥ ከሚሰራ ዶክተር። ሚስት ወንድ ልጅ ለመውለዱ እርግጠኛ ከሆነች በተወለደው ሕፃን ላይ ያየችው የምታስታውሰው ምልክት አለ? በስቃይ ላይ የነበረች ይመስለኛል። ቢሆንም ይህን ጉዳይ አንስተን አልተነጋገርንበትም። ለምን? እሷ ስለ ልጁ መቀየር የምታውቀው ነገር የለም። ይህ የሚያሳየው ስለወለደችው ሕፃን በትክክል የምታስታውሰው ያለመኖሩን ነው። እንዴት?
ምክንያቱም የምታስታውሰው ምልክት ቢኖራት ለመጠርጠር በቂ ምክንያት ይኖራት ነበር ይመስለኛል። እናም ምን እንደረዳት ፈልጋለሁ? የኔ ልጅ በተወለደበት ቀን የተወለዱ የአራት ወንድናቶች አድራሻለኝ እና ፍለጋውን ለመጀመር በቅድሚያ ልጅ የተቀየረ መሆኑን ማረጋገጥ፣ ከዚያም ተራ በተራ የሌሎችን መሞከር ፈልጋለሁ እና ከሙያን ጻር እንድትረዳኝ ያንታነሰና ለ10 አመታት በሰላም የኖሩ ቤተሰቦችን እንዲበጣበጡ ትፈልጋለህ? ምንም ምርጫ የለኝም። ሰማ ለማየው ምናልባት ወንብላ ያንታን ሰላም ልትበጣበጥ ፈልጋ ያደረገች ይሆናል። ካደረችም ህፃን ልጅ ነው። ለአመታት ያባትነት ፍቅርን ሰጥተው አድጓል። ስላንተ ስሜት ብቻ አታስብ። ሚስትንም አስታውስ። በጨቅላነቱ ጡቷን ጠብቶ ድክ ድክ እያለ ሲቦርቅ ካብራኳ በወጣ ልጅ ተደስታ ልጇን በፍቅር አሳድጋለች። ልጁንም አስታውሰው። ያላንተና ያለናቶ ሌላ ወላጅ እንዳለው አያውቅም። ካሁን በኋላ ሊኖረውም አይችልም። ይሰማኛል፣ ግን እውነተኛውን ልጅ ማግኘት አለብኝ። የዋሃት ሆነ አለማየሁ፣ ብዙ የምታውቅ ትመስለኛለህ። ምክሬን የምትሰማ ከሆነ ሚስጥሩን በአእምሮህ ጓዳ ውስጥ ቀብረው፣ እናም ለዘላለም ውርሰው። አልችልም፣ ጀምሬዋለሁ። ቅልነት ነው አለማየሁ። የፈለግከውን ልትለኝ ትችላለህ፣ ግን ልትረዳኝ አትፈልግም? ብፈልግም የምችል አይመስለኝም። ብችል ደግሞ አልሞክረውም። ዘላለም፣ ለጥንቱ ጓደኝነታችን ስትል አዝናለሁ አለማየሁ። ግድ የለም፣ ሌሎች ሊረዱኝ ይችሉ ይሆናል አለ ተስፋ ቆርጦ በዝግታ ከወንበሩ እየተነሳ። ሊረዱ የሚችሉ አይመስለኝም። ምናልባት ቢችሉም እንኳን ህጋዊነት የላቸውም አለው በተቀመጠበት ሆኖ ወደ ላይ አንጋጦ ባዘን እየተመለከተው። አለማየሁ በንዴት የዶክተሩን ሸሚዝ ኮሌታዎች አንቆ ይዞ ወዘወዘው። በሁኔታው የተደናገጠው ዶክተር ረጋ በል አለማየሁ፣ አእምሮ እንዳልተነካ ተስፋ አለኝ ያለ በጭንቀት አይኖቹን እያቁለጨለጨ። የምትገምተውን ያህል አልደረስኩም፣ ጤነኛ ነኝ አለ አንቆ የያዘውን የዶክተሩን አንገት እየለቀቀ። ግን አሳይሃለሁ፣ ያንተ ባትረዳኝም በቅርብ ጊዜ ልጄን አገኘዋለሁ። አይመስለኝም ያለ ዶክተር በምጸት ፈገግታ እየተመለከተው። እርግጠኛ ነኝ እውነተኛው ልጄ እኔን ይመስላል። ራሴን ደግሞ ከማንም በላይ አውቋለሁ። ዶክተሩ መልስ አልሰጠውም። ያዘነለትና በዚህ ከቀጠለ አእምሮ ይታወካል ብሎ አሰበ። አለማየሁ በንዴት በሩን ከፈተና ወደ ኋላው ዞር ብሎ መነኝ ዘላለም፣ ልጄን አገኘዋለሁ። እናንተ ግን ገደል ግቡ፣ ሁላችሁም ገደል ግቡ፣ አንዳችሁንም እንድትረዱኝ አልፈልግም ብሎት እየተፈናጠረ ወጣ። መልካም እድል እመኝልሃለሁ አለማየሁ፣ መልካም እድል አለ ዶክተር ዘላለም በሹክሹክታ። ክሊኒኩን ለቆ እስከሚወጣ እንባ ባዘሉ አይኖቹ እየሸኘው። አለማየሁ ቢሮ ውስጥ ተቀምጦ ይተክዛል። ያዜብ የደብዳቤ መርዶ ከደረሰው ጀምሮ ጭንቅላቱ በትክክል ተግባሩን እያከናወነ ለመሆኑ ራሱ እንኳን እርግጠኛ አይደለም። ይባስ ብሎ ቤተልሔም ትወተውታለች። አንድ የደረሰብህ ነገር አለ? ተደጋጋሚ ጥያቄዋ ነበር። ምንም አልሆንኩም ይላታል ራሱን ለመቆጣጠር እየታገለ። ቀስ በቀስ ግን ይሸሽ ጀመር። በጣም ያመሻል፣ ይጠጣል። ካልጠጣ ቤቱን መፍራት ጀምሯል። ቢንያምና ቤተልሔምን ሲያይ ይበረግጋል። ያ ደስታና ፈንጠስያ የለመደ ቤት ውበቱ ተገፉ ሆና መስሏል። ለዚህ ሁሉ ጥፋት ተጠያቂው እሱ መሆኑን ያውቃል። ግን ምን ያድርግ? መፍትሄ ያጣለት ጉዳይ ነው። የቢሮ በር ቃ ቃ ሲል ተሰማውና አንገቱን ቀና አድርጎ ተመለከተ። መቅደስ ነች። እርምጃዋ የተጠና አይነት ይመስላል። ስትራመድ መላ ሰውነቷ በህብረት ይንቀሳቀሳል። በተለይ የዳሊዋና የመቀመጫው አካባቢ ልዩ ነው። ሽቷ ቢሮውን አወደው። ያልሆትሮ ውበቷ ዛሬ ደምቆ ታየው። ብዙ ጊዜ እንደምትፈታተን ያውቃል፣ ግን እሱ ምንም አይነት ስሜት አልነበረውም። ሆን ብላ ተጠጋችውና ጠረጴዛው አካባቢ የተዘበራረቀውን ወረቀት እያስተካከለች እንደምን አደርክ ያለችው። ደህና ነኝ ያላት፣ አይኑ ግን በተከፈቱት የሸሚዟ ቁልፎች ቀዳዳ ገፍተው ለመውጣት ወጥረው የያዙትን ያጎጠጎጡ ጡቶቿን ነበር የሚመለከተው። ድንገት ሰውነቱን አንዳች ነገር ሲነዝረው ተሰማውና በወንበሩ ላይ ወደ ኋላ ተለጥጦ በረጅሙ ተነፈሰ። ይህ ስሜት ከደብዳቤው መርዶ በኋላ ሲሰማው ዛሬ የመጀመሪያ ጊዜ መሆኑ ነው። ትኩሱ የቤተልሔም ገላ ይናፍቋል። ሲያገኛት ግን አንዳች የቅዝቃዜ ስሜት በውስጡ ገብቶ ያኮራምቷል። ያን ገላ እንደ ወትሮ በፍቅር ሊያቅፈው በሙቀት ሊያቀልጠው አይደፍርም። ይፈረዋል፣ ይሸሸዋል። ግን እስከ መቼ በዚህ እንደሚቀጥል አያውቅም። መቅደስ ጠረጴዛውን አስተካክላ ልትወጣ ወደ በሩ ስትራመድ ድንገት መቅደስ ብሎ ተጣራ። ዞር ብላ ተመለከተችው። ቁጭ በይ አላት ወደ ወንበሩ በአይኑ እያመለከተ። መቅደስ እንደ መሽኮርመም አለችና ወንበር ስባ ተቀመጠች። በልቧ ሰውየው ዛሬ እጅ ላይ ወደቀ እያለች ነበር።
ዛሬ ለምን ራት አልጋብዝሽም? የልብ ትርቷ ሲጨምር ተሰማት። ለብዙ ጊዜ የጠበቀችው ጥያቄ ነበር። በጣም ደስ ይለኛል ልትለው አሰበችና ድንገት የሴትነት ወጉ መግደርደሩ ትዝ አላት። ወይ አዝናለሁ ዛሬ የሚመቸኝ አይመስለኝም አለችው። በልቧ ግን እባክህ ጥያቄው እንድገመው እያለች ነበር። መልሱን ጠብቆታልና አልደነገጠም። በርግጥ ሌላ ቀጠሮ ይኖርሽ ይሆናል፣ ግን ያን ያህል አስቸኳይ ካልሆነ ዛሬ ከኔ ጋር ብትሆኚ ደስ ይለኝ ነበር። እሞክራለሁ አለችው ሐሳብ ውስጥ የገባች ለመምሰል እየሞከረች። 12 ሰዓት ላይ የት ላገኝሽ እንዳላት የቢሮ ስልክ ደጋግሞ ጮኸ። በእጅ ምልክት እንድትቀመጥ ነገራት። አለማየሁ አለ ስልኩን አንስቶ። ኤልሳ ነኝ፣ እንደምን አደርክ? ደህና ነኝ ኤልሳ፣ ስልክሽን እጠብቀው ነበር። ይሰማኛል፣ የዘገየሁት ምንም ነገር ስላላገኘሁ ነው። በሰጠኝ አድራሻ መሰረት የተባለችውን ሴት አግኝቻት ነበር፣ ግን የአስር ዓመት ወንድ ልጅ ከእሷ ጋር የለም። የት ሄደ? ከባሏ ጋር ተለያይተዋል። ልጁ ከአባቱ ጋር ድሬዳዋ ነው የሚኖረው። የቀድሞ ሚስቱ እንደነገረችኝ ታይዋን የሚባል ቦታ ሱቅ ከፍቶ እንደሚነግድ ነግራኛለች። ሌላ አድራሻውን ግን አታውቅም። የሰውየውን ስም ትነግሪ? ስንታየው ጠንክር። በማስታወሻ ደብተሩ ላይ መዝግቦ እንደጨረሰ ኤልሳ የቱን ያህል ችግር ውስጥ እንዳስገባውሽ ይሰማኛል ያላት። ምንም አይደል፣ የእናንተ ችግር የእኔ ችግር ነው። አመሰግናለሁ ኤልሳ፣ ውጤቱ እንደደረሰኝ እደውልሻለሁ ብሎ ስልኩን ዘጋው። መቅደስ በልቧ ይህች ደግሞ ምኑ ትሆን እያለች እየተቁነጠነጠች የስልኩን ንግግር ማለቅ በጉጉት ትጠብቃለች። እሺ መቅደስ፣ 12 ሰዓት ላይ የት ላገኘሽ? ለማንኛውም ጉዳዩን በምስጢር እንይዘዋለን። በተቻለ መጠን በእኛ ሰራተኞች መታየት የለብንም፣ ላንቺም ለእኔም ጥሩ አይደለም። ይገባኛል በሚል አይነት መቅደስ ጭንቅላቷን ወዘወዘችና ትንሽ አሰበች። አውራሪስ ሆቴል እጠብቅሃለሁ ያለችው። እሺ ወጣ ብለሽ ብትጠብቂኝ ጥሩ ነው አላትና ጉዳያችንን ጨርሰናል በሚል አመለካከት አያት። መቅደስ እያሰናበታት መሆኑ ገብቷታል። በሆዷ ወደፊት እንተያያለን አለችና ተነስታ እየተወረገረገች ከቢሮ ወጣች። አለማየሁ ከኋሏ እያስተዋላት ደጋግሞ ምራቁን ዋጠ። ወዲያውኑ በቢሮ ቀጥታ መስመር ስልክ ወደ ሐረር ስልክ ደወለ። ከትንሽ ጥሪ በኋላ ስልኩ ተነሳና ሄሎ ያለ አለማየሁ። አሎ አዲስ ነኝ ያለ ወፈር ብሎ ደከም ያለ ድምፅ። እንደምን አለ አባዬ? አለማየሁ ነኝ፣ በዚህ ሰዓት አገኛለሁ ብዬ አልጠበቅኩም ነበር። አዎ ትንሽ ጉንፋን ቢጤ ይዞኝ ተኝቼ ነው። እንዴት ነው? በጣም አሞሃል እንዴ? ያለ ደንገጥ ብሎ አባቱ የጠና ህመም ካልያዛቸው ቤት እንደማይውሉ ስለሚያውቅ። አይ አሁን እንኳን ተሽሎኛል። ዛሬ ወጣለሁ ብዬ አስቤ ነበር፣ ግን እረፍት ጥሩ ነው ብዬ ነው። እርጅናውም እየተጫጫነኝ ነው። አዎ እረፍት ያስፈልጋል። እነማዬ ደህና ናቸው? አበባስ? እግዚአብሔር ይመስገን ሁሉም ደህና ናቸው። ባለቤት ደህና ነች? ልጁስ? አለማየሁ ልጁ ሲባል ድንገጥ ብሎ ላፍታ በዝምታ ተውጦ ቆየ። ሁላችንም ደህና ነን አባዬ፣ ዛሬ የደወልኩልህ ትንሽ ችግር አጋጥሞኝ ነው። ምን ነው? ምን አጋጠመ? አሉ አቶ ሐዲስ ደንገጥ ብለው። አይ ይህን ያህል እንኳን የሚያሳስብ ነገር አይደለም። ስለ አንድ ሰው ማወቅ እፈልጋለሁ። አቶ ስንታየሁ ጠንክር ይባላል። ድሬዷ ታይዋን ውስጥ ሱቅ አለው። ስለዚህ ሰውዬ የት ሰፈር እንደሚኖር ስለ ቤተሰቡና ስለ ልጆቹ ሁኔታ እንድታጣረልኝ እፈልጋለሁ። አይ ያንተ ነገር ይሄ ምን ችግር ይባላል? አሉ ያላስቡትን ቀላል ነገር ሲጠይቃቸው እየተዝናኑ። ውጤቱን በተቻለ መጠን ቶሎ ፈልገው ነበር። ምንም ችግር የለም፣ ነገ አጣርቼ እደውልልሃለሁ። እሺ አባዬ፣ ለሁሉም ሰላም በልልኝ። ደህና ዋል። ስልኩን እንዳስቀመጠ ከመቅደስ ጋር ቀጠሮ መያዙ ትዝ አለው። እየተሳሳትኩ ነው አለ በሐሳቡ። በአይነ ህሊናው ግን መቅደስ እርቃኗን ሁና ውብ የሰውነት ቅርጿ እየታየው ነበር። በመጠኑ የሚያከፈው ዝናብ የሚያቋርጥ አይመስልም። ችክ ብሎ ይነዛነዛል። በጎዳናው ላይ አልፎ አልፎ የዝናብ ዣንጥላቸውን ዘርግተው ከሚጓዙ እግረኞች በስተቀር ብዙ የሚንቀሳቀስ ሰው አይታይም። አንዲት ወይን ጠጅ ሬድሜድ ቀሚስና ኮት የለበሰች ሴት ፀጉሯን ከሚያከፈው ዝናብ ለመከላከል የዝናብ መከላከያ ላስቲክ በፀጉሯ ላይ አድርጋ አንድ ሱቅ በረንዳ ላይ ወጣ ገባ እያለች ተቀጣጥለው ከሚጓዙ ተሽከርካሪዎች መካከል ቀይ ሬኖ መኪና ባይኗ ትፈልጋለች። ትዕግስቷ ተሟጦ ያለቀ ይመስላል። ደጋግማ ሰዓቷን ትመለከታለች እና ቀና ብላ ሰማይ ሰማዩን እየተመለከተች አይ አዲስ አበባ ዝና ከስራ ሲወጡና ሲገቡ የሚጓጉለት ቀጠሮ ሲኖር እየተነዛነዝ ያስቸግራል፣ አስቀያሚ እያለች ደጋግማ ትራገማለች። ደቂቃዎች አልፈው ሆዷን ባርባር አላት። መቅረቱ ይሆን አለች በልቧ። ያን ያህል በጉጉት የጠበቀችው ቀጠሮ
መበላሸቱ አናዷት። ግድ የለም እንገናኛለን ብላ ዛተችና ለመጨረሻ ጊዜ ሰዓቷን ተመለከተች። 12:10 ይላል። ግራና ቀኝ ተገላምጣ ዝግ ብላ እየተራመደች ሱቁን ለቃ ተንቀሳቀሰች። የተጫማቸው ረጅም ተረከዝ ያለው ከለበሰችው ልብስ መልክ ጋር የሚሄድ ሽፍን ቆዳ ጫማ እያንሸራተተ እንዳትራመድ አስቸግሯታል። እግዚአብሔር ይልህ ብላ ተረገመች በሆዷ። ይሄ ይመጣል ብላ አልጠረጠረችም ነበር። ያለማየው በፍጥነት እያሽከረከረ ቀጠሮ ቦታ ደረሰ። ሰዓቱን ሲመለከት 10 ደቂቃ አልፏል። ተስፋ ቆርጦ መኪናውን አቁምና ግራና ቀኝ ባይኑ ፈለጋት። የለችም። ያን የተረገመ ሰውዬ ባላይ ኖሮ አታመልጠኝም ነበር አለ በቁጭት። ግን እሱ ማን ነው? ለምን ይከታተለኛል? ከሰፈሩ 6 ኪሎ ወጣ ብሎ 4 ኪሎ እንደደረሰ ወደ ቀኝ ታጥፎ ወደ ፒያሳ ሲያመራ አንድ ባለ መኪና ከኋላ ይከተሏል። ከዚህ ቀደም 2 ጊዜ ያህል ተመሳሳይ ሁኔታ ገጥሞታል። ግን ያጋጣሚ መስሎት ነበር። ዛሬ ግን አጋጣሚ እንዳልሆነ አውቋል። ሆን ብሎ የሚከታተለው አንድ ሰው እንዳለ ጠርጥሯል። ማንነቱን ማጣራት አለብኝ አለና መሪውን በቡጢ ወግሮ ወደፊት ተንቀሳቀሰ። ብዙ አልሄደም። አንዲት ሴት ከፊት ለፊቱ ተመለከተ። መቅደስ ነች። ገና ከኋላዋ ባረማመዱ አይቷታል። የመኪናውን ፍጥነት ጨመረና ሲጠጋት በኃይል ፍሬን ይዞ መኪናዋን አቆማት። ወይ ብላጮችና ወደ መንገዱ ጠርዝ በድንጋጤ ተጠግታ ገልመጥ ብላ ተመለከተችው። በሩን ከፍቶ እንድትገባ ምልክት አሳያት። መኪና ውስጥ እንዳቆረፈች ገባች። በጣም ይቅርታ መቅደስ፣ ሆን ብዬ የፈጸምኩት ነገር አይደለም። አዝናለሁ፣ ካንተ አልጠብቀውም። እናቴ ትሙት ብልግና ነው ያለች አቀማመጧን እያስተካከለች። ዞር ብሎ በፈገግታ ተመለከታትና አለቃሽን መሳደብ ነውር ነው ያላት። 12 ሰዓት አልፏል። መልስ አልሰጣትም። በዝምታ ማሽከርከሩን መርጧል። መኪናዋ የቸርችል ጎዳናን በፍጥነት ጨርሳ ወደ መስቀል አደባባይ አመራችና ወደፊት ወደ ናዝሬት አቅጣጫ ከነፈች። የት ነው የምንሄደው? ያለች መቅደስ። አላውቀውም አላት ባጭሩ። የትም ቢወስዳት ግድ የላትም። ግን ስውር ቦታ እንደሚፈልግ ገብቷታል። አይ ጨዋ መምሰል አለች በልቧ። ተደብቀው እየማገጡ ግን ጨዋና ትዳራቸውን አክባሪ ለመምሰል የሚጥሩ ብዙ ወንዶች ታውቃለች። ለእሷ ወንድ ሲባል ሁሉም አንድ አይነት ነው። እምነቱና ቃል ኪዳኑን የማያከብር ባለጌ። እስካሁን ባለማግባቷ እግዚአብሔርን አመሰገነች። ዛሬ ምን የሚታመን ወንድ አለ? ወዲያው ግን ብዙ ጊዜ የሚከነክናት እስካሁን አግብታ ወይዘሮ መቅደስ አለመባሏ ትዝ ብሏት ፊቷ ልውጥ ወጥ አለ። ውበት እንደ ጧት ጤዛ ረጋፊ ነው፣ ባለበት የሚቆይ ምንም ነገር የለም አለችና በሐሳቧ እድሜዋን ማስላት ጀመረች። መኪናዋ ፍጥነቷን ቀንሳ ወደ ግራ ታጠፈችና አንድ ትልቅ ግቢ ውስጥ ገባች። ያለማየሁ መቅደስን መኪናው ውስጥ እንዳስቀመጣት ትቷት ወጣና ወደ ሆቴል ውስጥ ገብቶ አስተናጋጁን የመኝታ ክፍል ይኖርሃል አለው። አስተናጋጁ ጥያቄውን ላፍታ ከግር እስከ ራሱ ቃኘውና አንድ ጊዜ ይጠብቁኝ ብሎ እየተሽቆጠቆጠ ወጥቶ ሄደ። አለማየሁ ወደ ባንኮኒ ጠጋልና ሴቷን አስተናጋጅ እስኪ ውስጥ ያምጭልኝ ያላት ፈገግታ እያሳያት፣ አስተናጋጇ አፈር ብላ እጇን እያፍተለተለች ምን አይነት ይሁንልዎት ያለችው ሄግደብ ሊሆን ፈጠን ብላ ሄደችና ውስኪውን አምጥታ ፊት ለፊቱ እያስቀመጠች ማንቧ ልትጨምረለት እጇን ስትዘረጋ ከለከላትና መለኪያውን አንስቶ በቁሙ በትንፋሽ ገለበጠው። ወንዱ አስተናጋጅ እየተንደረደረ መጥቶ እንተገኝቷል ጌታዬ ያለው። አለማየሁ ዞር ብሎ ለአስተናጋጇ የውስኪውን ሂሳብ ከፍሎ ሰውየውን ይዞት ወጣ። የክፍሉን ሂሳብ በቅድሚያ ከፈለውና አንድ የአምስት ብር ኖት እጁ ላይ አስቀምጦለት ላንተ ነው አለው። ክፍሉ ውስጥ እራት እንዲመጣልን ከራት በኋላ መጠጥ ያስፈልገናል። ታዛዥ ነኝ ጌታዬ ያለ አስተናጋጁ እጆቹን ወደ ኋላ አጣምሮ በረንዳውን ወርዶ ወደ መኪናው ሲያመራ ተደርድረው ከቆሙት መኪናዎች መሃል አንድ መኪና በፍጥነት ተፈትለካ ስትወጣ አስተዋላት። ሰውየውን አላወቀውም። ለምን እንደሚከታተለው ግራ ገባው። ቆም ብሎ ትንሽ አሰበና በቅርቡ ማንነትን አጣራለሁ አለ በሐሳቡ። ወደ መቅደስ ሄዶ የመኪናውን በር ከፈተላትና ተያይዘው ወደ መኝታ ክፍል ገቡ። የአየሩ ሁኔታ የምግብ ፍላጎታቸውን የከፈተላቸው ይመስላል። የቀረበውን ሁለት ጥሬ ክትፎ ያለ ንግግር ጥርግ አድርገው በሉ። ቀልጣፋ አስተናጋጅ ከራት በኋላ በመጠጥ ማቅረቢያው ትሪ ላይ ሄግ ውስኪ፣ እምቧና በረዶ ከሁለት መለኪያዎች ጋር ይዞ ብቅ አለ። አለማየሁ ፈገግ ብሎ እየተመላለስክ ተመልከተን ያለው አስተናጋጁ ምሽተውን ራሱን በመነቅነቅ ገለጸለት። እየደጋገሙ የገለበጡት ውስኪ ሁለቱንም ሞቅ ስላደረጋቸው መጠንቀቁና መተፋፈሩ ተዘንግቶ በምትኩ መተሻሸትና መዳራት ተተካ። ቀስ በቀስ ደግሞ አንገት ለአንገት ተቃቅፈው በዝግታ መሳሳም ጀመሩ። መነጋገር የለም። ለምን ሁለቱም ዝምታውን እንደመረጡት አያውቁትም። ከሥራ ውጭ በዚህ አይነት ሁኔታ ላይ ሲገናኙ የመጀመሪያው በመሆኑ
ብዙም የሚወራ ትዝታ ሲለላችሁ ይሆናል። መቅደስ አራታይኖቹን ቡስስ አድርጎ አቤት ያለችው እየተስለመለመች ከጫጭን ሎጋጣቶቿ ፊቱንና አንገቱን እየደባበሱ የሸሚዙን አዝራሮች መፍታት ጀምሯል። ወንበሩ አልተመቸኝም ማለት ፈገግ ብላ እኔም ወገቤ ሊቀረጥ ነው ያለችው እጇን ይዞ ከወንበሩ ላይ አነሳት። እጆቿን አንገቱ ላይ ጠመጠመችበትና ልትስመው ተንጠራራች፣ ግን አልደረሰችበትም። ያገጡ ላይ ቀረች። አለማየሁ አቅፎ ወደ ላይ አነሳትና አንገቷን ከንፈሯን ስሟት ቀስ ብሎ አልጋው ላይ አጋደማት። ጫማዎቿን አውልቃ ወረወረች። አለማየሁ አልጋው ላይ እንደተቀመጠ ጎንበስ ብሎ ጫማውን አወለቀና ዞር ብሎ ተመለከታት። ልብሷንም አውልቃ በስስ ውስጥ ልብስ ብቻ ተጋድማ ነበር። እርሱም በፍጥነት ልብሱን ማውላለቅ ጀመረ። በካናቴራና በፓንት ብቻ ሆኖ ከጎኗ ጋደም አለ። ክንዱን ዘረጋላት። በቅፉ ውስጥ ገባችና ሸከራውን የደረቱን ፀጉር ስትዳስስለት ባንገቱ ላይ ባደረገው የወርቅ ሀብል ላይ የተንጠለጠለው ፊደላይታ ገና ከሆኑ ቅናት ቢጤ ወረራ አደረጋት። ቢ የሚል የእንግሊዝኛ ፊደል ተቀርጾበታል። ወደ ደረቱ አስጠግቶ ጨመቃት። ከላይ ከላይ ተተነፍሳለች። የተቀባችው ሽቶ መዓዛ ወደው በደረቱ ላይ የተሸጎጠው ፊቷን ቀና አድርጎ አስተዋለው። አጭር ፀጉሯ ተመሰቃቅሏል። ቀይ ፊቷ ቲማቲም መምሰል ጀምሯል። ትናንሽ ብልጣብልጣ አይኖቿ መቅላት ጀምሯል። ጠባብ ስስ ከንፈሮቿ ይንቀጠቀጣሉ። መቅደስ በዝግታ በጆሮዋን ሹካሹክላት። አቤት። የውስጥ ልብሱን አውልቂ። እሺ፣ አንተም ካናቴራህን አውልቀው። ሁለቱም አውልቀውና እርቃናቸውን ተቃቅፈው ሌላ ዓለም ውስጥ ገቡ። በጥልቅ ስሜት እርካታ እንደተቃቀፉ ተጣብቀው የቀሩ መሰሉ። መቅደስ ክንዱን እንደ ተንተራሰች ወደ ላይ አንጋጣ ጣሪያ ጣላውን ትመለከታለች። የመታት ዝናብ አልቆጫትም። በዛሬው ምሽት ከፍተኛውን ደስታ አግኝታለች። ወደ አለማየሁ ዘወር ብላ ፈገግ አለች። እርሱም ማጸፈው መልስላት። ከንፈሩን ሳመችውና ያቺ ሚስት ከሰማች ነፍሴን ታውጣኛለች። ቤቴ የዚህ አይነት ሴት አይደለችም። በቅናት የማይቃጠል ማንም ሴት የለም። ቢሆንም እኔን አጠረጥረኝም። ኦቴ ያለች ትከሻዋን እየሰበቀች፣ ግን በዚህ ጉዳይ ልትከራከሩ አልፈለገችም። ወዲያው ከበፊቱ ጀምሮ ስታስብ የነበረው ጉዳይ ታወሳት። አለማየሁ፣ አንድ ነገር እኮ አስቸግርሃለሁ እያልኩ አንጠልጥላ ተወችው። ምንድን ነው እሱ መቅደስ? ተዋው፣ ላስቸግርህ አልፈለግም እኮ። ንገሪኝ። ይሁል ብቻ እንዴት መሰለህ፣ ወንድሜ ትምህርት ከጨረሰ 2 ዓመት ሆኖታል። እስካሁን ስራ አላገኘም። እንደምታውቀው ዛሬ ጊዜ ብዙ ችግር አለ። አንተ ደግሞ ባለስልጣን በኮርፖሬሽኑ ስር አንድ ቦታ ትንሽ ስራ እንደምታስይዝልኝ አውቃለሁ። ግን ብዙ ጊዜ ልነግርህ አስብና አላደል እየፈራሁ እተወዋለሁ ያለችው ትክ ብሎ የሚያዩትን አይኖች እየሸሸች፣ እስኪ ሞክራለሁ እህለትና በልቡ ወይ ጣጣ፣ ለካ ይሄ ሁሉ ሽር ጉድ ለዚህ ኖሯል ብሎ ተማረረ። ግን አልችልም ሊላት አልደፈረም።